ማንቸስተር ዩናይትድ ወደ ቴንሃግ አሻሻለው ዜናውን ሜል ይበልጥ የሚታመነው ጋዜጣ ደግሞ በኋላ ዴሊ ቴሌግራፍ የሚባለው እንደው ከ ከዚህን መረጃ አግኝተናል አረጋግጠናል የዴሊ ሜል ሁለት ጋዜጠኞች ነው እንደዛ እንዳልሆነ ዋቸው ነበር የሚነጋገሩት ግን አይደለም ይሆን ኖሮ ስለ ደሞዛቸው ስለ ጥቅማ ጥቅም የመጨረሻው ውይይት ሊደረግ ይችላል እንግዲህ አሁን ኤሪክ ከዛ በኋላ በአንዳንድ ጉዳዮች ላይ ንግግር ያቀርብላል ጉድ የሚያስችል ፕሬዘንቴሽን በመንፈ በወንፊት ላይ አሰልጣኞች እጮች ሁሉ የሚያቀርቡትን ነገራት ጠቃሚ ነው የሚለውን ነገር የማጥኛው አሰልጣኝ ሀሳብ የበለጠ እሱ ጋር የመነጋገር የት ያለክ አሰልጣኞችን የማፈለም ፍሌሸር ናቸው ጆን ሞርቶን እና ይህንን ኃላፊነት የወሰዱ ምክንያቶች ይመስሉኛል ተከታታይ ሁሉ የሚቀበላቸው ጤናማ አእምሮ ያለው እግር ኳስ የሚያስገኙ ዋቸዋል ሶስቱ ቀጣይ አሰልጣኝነት ይበልጥ ያቀረቶች ኤሪክ ቴን ሃግን ወደ ማንቸስተር ዩናይትድ ቴሌግራፍ እነዚህ ሶስት ምክንያት እያሰቡ መሆኑ ይላል ምስሎች ግድግዳ ላይ ተሰቅለው ይታያሉ። ቼልሲ የክራይፍ እና የቫን ሃል አያክስ አምስተርዳም ቢሮ ውስጥ የሚያሉትን በኤሪክ ቴን ሃግ የብሩ ሰፋፊ ዘገባዎችን ካያችሁ ጠለቅ እንደው ስለሳቸው የተሰረቀ መዝሙር ናቸው። ታይል ዳል ተተኪ ተከስ ዮሃን ክራይፍ ሉዊ ቫን ሃል ዳልማቶች የሪንስ ሚቼል ኤሪክ ቴን ሃግ ወደዎች በማይፋያ ወቃቀር ባለሽ ክሉ አብረው አብረው ተለየ መዋቅር እኚህ ሰው ማለት በዚህ በፉትቦል ኦፕሬሽን ዘርፍ በቦንፊት ላይ አሰልጣኞች እጮች ሁሉ የሚያቀርቡት ነገር በመን ጉድ የሚያስችል ፕሬዘንቴሽን ያቀርቡላል። ከዛ በኋላ በአንዳንድ ጉዳዮች ላይ ንግግር ሊደረግ ይችላል። እንግዲህ አሁን ኤሪክ የመጨረሻው ውይይት ቢሆን ኖሮ ስለ ደሞዛቸው ስለ ጥቅማጥቅማቸው ነበር የሚነጋገሩት። ግን አይደለም እንደዛ እንዳልሆነ የዴሊ ሜል ሁለት ጋዜጠኞች ነው ይህንን መረጃ አግኝተናል አረጋግጠናል ያሉት። ከዛ በኋላ ዴሊ ቴሌግራፍ የሚባለው እንደውም ከሜል የበለጠ የሚታመነው ጋዜጣ ደግሞ አሻሻለው ዜናውን ማንቸስተር ዩናይትድ ወደ ቴን ሃግ እያሰቡ መሆኑ ይላል ቴሌግራፍ። እነዚህ ሶስት ምክንያቶች ኤሪክ ቴን ሃግን ወደ ማንቸስተር ዩናይትድ ቀጣይ አሰልጣኝነት ይበልጥ ያቀርባቸዋል። ሶስቱም የሚያስገኙ ጤናማ አእምሮ ያለው እግር ኳስ ተከታታይ ሁሉ የሚቀበላቸው ምክንያቶች ይመስሉኛል። ይህንን ኃላፊነት የወሰዱት ጆን ሞርቶን እና ዳረን ፍሌሸር ናቸው። አሰልጣኞችን የማፈላለግ ከእነሱ ጋር የመነጋገር የየትኛው አሰልጣኝ ሀሳብ የበለጠ ጠቃሚ ነው የሚለውን ነገር በመን አሰልጣኞች እጮች ሁሉ የሚያቀርቡት ነገር በወንፊት ላይ በዚህ በፉትቦል ኦፕሬሽን ዘርፍ በተለየ መዋቅር እኚህ ሰውም አሉ አብረው ባለሽ ክለቦች በማይፋያ ወቃቀር ኤሪክ ቴን ሃግ ውድ አድማጮች የሪንስ ሚቼልስ ዮሃን ክራይፍ ሉዊ ቫን ሃል ተተኪ ተከታይ ደቀ መዝሙር ናቸው። እንደው ስለሳቸው የተሰሩ ሰፋፊ ዘገባዎችን ካያችሁ ጠለቅ ያሉትን በኤሪክ ቴን ሃግ የአያክስ አምስተርዳም ቢሮ ውስጥ የሚቼልስ የክራይፍ እና የቫን ሃል ምስሎች ግድግዳ ላይ ተሰቅለው ይታያሉ። ማንቸስተር ዩናይትድ ወደ ቴን ሃግ አሻሻለው ዜናውን ሜል ይበልጥ የሚታመነው ጋዜጣ ደግሞ በኋላ ዴሊ ቴሌግራፍ የሚባለው እንደው ከዚህን መረጃ አግኝተናል አረጋግጠናል የዴሊ ሜል ሁለት ጋዜጠኞች ነው እንደዛ እንዳልሆነ ዋቸው ነበር የሚነጋገሩት። ግን አይደለም ይሆን ኖሮ ስለ ደሞዛቸው ስለ ጥቅማ ጥቅም የመጨረሻው ውይይት ሊደረግ ይችላል። እንግዲህ አሁን ኤሪክ ከዛ በኋላ በአንዳንድ ጉዳዮች ላይ ንግግር ያቀርብላል በወንፊት ላይ አሰልጣኞች እጮች ሁሉ የሚያቀርቡት ነገር በመን ጠቃሚ ነው የሚለውን ነገር የማጥኛው አሰልጣኝ ሀሳብ የበለጠ እሱ ጋር የመነጋገር የት ያለክ አሰልጣኞችን የማፈለም ፍሌሸር ናቸው። ጆን ሞርቶን እና ይህንን ኃላፊነት የወሰዱ ምክንያቶች ይመስሉኛል። ተከታታይ ሁሉ የሚቀበላቸው ጤናማ አእምሮ ያለው እግር ኳስ የሚያስገኙ ዋቸዋል። ሶስቱ ቀጣይ አሰልጣኝነት ይበልጥ ያቀረቶች ኤሪክ ቴን ሃግን ወደ ማንቸስተር ዩናይትድ ቴሌግራፍ እነዚህ ሶስት ምክንያት እያሰቡ መሆኑ ይላል ምስሎች ግድግዳ ላይ ተሰቅለው ይታያሉ። ቼልሲ የክራይፍ እና የቫን ሃል አያክስ አምስተርዳም ቢሮ ውስጥ የሚያሉትን በኤሪክ ቴን ሃግ የብሩ ሰፋፊ ዘገባዎችን ካያችሁ ጠለቅ እንደው ስለሳቸው የተሰረቀ መዝሙር ናቸው። ታይል ዳል ተተኪ ተከስ ዮሃን ክራይፍ ሉዊ ቫን ሃል ዳልማቶች የሪንስ ሚቼል ኤሪክ ቴን ሃግ ወደዎች በማይፋያ ወቃቀር ባለሽ ክሉ አብረው በተለየ መዋቅር እኚህ ሰው ማለት በዚህ በፉትቦል ኦፕሬሽን ዘርፍ በመን አሰልጣኞች እጮች ሁሉ የሚያቀርቡት ነገር በወንፊት ላይ ያቀርቡላል። ከዛ በኋላ በአንዳንድ ጉዳዮች ላይ ንግግር ሊደረግ ይችላል። እንግዲህ አሁን ኤሪክ የመጨረሻው ውይይት ቢሆን ኖሮ ስለ ደሞዛቸው ስለ ጥቅማጥቅማቸው ነበር የሚነጋገሩት። ግን አይደለም እንደዛ እንዳልሆነ የዴሊ ሜል ሁለት ጋዜጠኞች ነው ይህንን መረጃ አግኝተናል አረጋግጠናል ያሉት። ከዛ በኋላ ዴሊ ቴሌግራፍ የሚባለው እንደውም ከሜል የበለጠ የሚታመነው ጋዜጣ ደግሞ አሻሻለው ዜናውን ማንቸስተር ዩናይትድ ወደ ቴን ሃግ እያሰቡ መሆኑ ይላል ቴሌግራፍ። እነዚህ ሶስት ምክንያቶች ኤሪክ ቴን ሃግን ወደ ማንቸስተር ዩናይትድ ቀጣይ አሰልጣኝነት ይበልጥ ያቀርባቸዋል። ሶስቱም የሚያስገኙ ጤናማ አእምሮ ያለው እግር ኳስ ተከታታይ ሁሉ የሚቀበላቸው ምክንያቶች ይመስሉኛል።
ይህንን ኃላፊነት የወሰዱት ጆን ሞርቶን እና ዳረን ፍሌቸር ናቸው። አሰልጣኞችን የማፈላለግ ከእነሱ ጋር የመነጋገር የየትኛው አሰልጣኝ ሀሳብ የበለጠ በሆን ፊት ላይ አሰልጣኞች እጮች ሁሉ የሚያቀርቡት ነገር በመም በዚህ በፉትቦል ኦፕሬሽን ዘርፍ በተለየ መዋቅር እኚህ ሰውም አሉ አብረው በሌሎች ክለቦች በማይታይ አወቃቀር። ኤሪክ ቴንሃግ ውድ አድማጮች የሪንስ ሚችልስ፣ ዮሃን ክራይፍ፣ ሉዊ ቫን ሃል ተተኪ ተከታይ ደቀ መዝሙር ናቸው። እንደውም ስለሳቸው የተሰሩ ሰፋፊ ዘገባዎችን ካያችሁ ጠለቅ ያሉትን በኤሪክ ቴንሃግ የአያክስ አምስተርዳም ቢሮ ውስጥ የሚችልስ፣ የክራይፍ እና የቫን ሃል ምስሎች ግድግዳ ላይ ተሰቅለው ይታያል። ማንቸስተር ዩናይትድ ወደ ቴንሃግ አሻሻለው ዜናውን ሜል የበለጠ የሚታመነው ጋዜጣ ደግሞ በኋላ ዴይሊ ቴሌግራፍ የሚባለው እንደውም ከዚህንን መረጃ አግኝተናል አረጋግጠናል። የዴይሊ ሜል ሁለት ጋዜጠኞች ነው እንደዛ እንዳልሆነ ባቸው ነበር የሚነጋገሩት። ግን አይደለም ቢሆን ኖሮ ስለ ደሞዛቸው ስለ ጥቅማ ጥቅር የመጨረሻው ውይይት ሊደረግ ይችላል። እንግዲህ አሁን ኤሪክ ከዛ በኋላ በአንዳንድ ጉዳዮች ላይ ንግግር ያቀርቡላል። ጠቃሚ ነው የሚለውን ነገር የማጣ አሰልጣኞች እጮች ሁሉ የሚያቀርቡት ነገር በወንፊት ላይ አሰልጣኝ ሀሳብ የበለጠ እሱ ጋር የመነጋገር የየት ያለግ አሰልጣኞችን የማፈሉ ፍሌቸር ናቸው። ጆን ሞርቶን እና ዳረን ይህንን ኃላፊነት የወሰዱ ምክንያቶች ይመስሉኛል። ተከታታይ ሁሉ የሚቀበላቸው ጤና ማምሮ ያለው እግር ኳሱም የሚያስገኙ ሶስቱ ቀጣይ አሰልጣኝነት ይበልጥ ያቀረቶች ኤሪክ ቴን ሃግን ወደ ማንቸስተር ዩናይትድ ቴሌግራፍ እነዚህ ሶስት ምክንያት እያሰቡ መሆኑ ይላል። ምስሎች ግድግዳ ላይ ተሰቅለው ይታያል። ቼልስ የክራይፍ እና የቫን ሃል አያክስ አምስተርዳም ቢሮ ውስጥ የሚያሉትን በኤሪክ ቴን ሃግ የብሩ ሰፋፊ ዘገባዎችን ካያችሁ ጠለቅ እንደውም ስለሳቸው የተሰሩ ደቀ መዝሙር ናቸው። ታይ ዳል ተተኪ ተከስ ዮሃን ክራይፍ፣ ሉዊ ቫን ሃል አድማጮች የሪንስ ሚችል፣ ኤሪክ ቴን ሃግ ውዳዎች በማይታይ አወቃቀር በሌሎች ክልሉ አብረው በተለየ መዋቅር እኚህ ሰውም አሉ በዚህ በፉትቦል ኦፕሬሽን ዘርፍ በቦን ፊት ላይ አሰልጣኞች እጮች ሁሉ የሚያቀርቡት ነገር ጠቃሚ ነው የሚለውን ነገር የማጣ ያቀርቡላል። ከዛ በኋላ በአንዳንድ ጉዳዮች ላይ ንግግር ሊደረግ ይችላል። እንግዲህ አሁን ኤሪክ የመጨረሻው ውይይት ቢሆን ኖሮ ስለ ደሞዛቸው ስለ ጥቅማጥቅማቸው ነበር የሚነጋገሩት። ግን አይደለም እንደዛ እንዳልሆነ የዴይሊ ሜል ሁለት ጋዜጠኞች ይህንን መረጃ አግኝተናል አረጋግጠናል ያሉ ከዛ በኋላ ዴይሊ ቴሌግራፍ የሚባለው እንደውም ከሜል የበለጠ የሚታመነው ጋዜጣ ደግሞ አሻሻለው ዜናውን ማንቸስተር ዩናይትድ ወደ ቴንሃግ እያሰቡ መሆኑ ይላል ቴሌግራፍ። እነዚህ ሶስት ምክንያቶች ኤሪክ ቴንሃግን ወደ ማንቸስተር ዩናይትድ ቀጣይ አሰልጣኝነት ይበልጥ ያቀርባቸዋል። ሶስቱም የሚያስገኙ ጤና ማምሮ ያለው እግር ኳስ ተከታታይ ሁሉ የሚቀበላቸው ምክንያቶች ይመስሉኛል። ይህንን ኃላፊነት የወሰዱት ጆን ሞርቶን እና ዳረን ፍሌቸር ናቸው። አሰልጣኞችን የማፈላለግ ከእነሱ ጋር የመነጋገር የየትኛው አሰልጣኝ ሀሳብ የበለጠ አሰልጣኞች እጮች ሁሉ የሚያቀርቡት ነገር ጠቃሚ ነው የሚለውን ነገር የማጠ በወንፊት ላይ በዚህ በፉትቦል ኦፕሬሽን ዘርፍ በተለየ መዋቅር እኚህ ሰውም አሉ አብረው በሌሎች ክለቦች በማይታይ አወቃቀር። ኤሪክ ቴንሃግ ውድ አድማጮች የሪንስ ሚችልስ፣ ዮሃን ክራይፍ፣ ሉዊ ቫን ሃል ተተኪ ተከታይ ደቀ መዝሙር ናቸው። እንደውም ስለሳቸው የተሰሩ ሰፋፊ ዘገባዎችን ካያችሁ ጠለቅ ያሉትን በኤሪክ ቴንሃግ የአያክስ አምስተርዳም ቢሮ ውስጥ የሚችልስ፣ የክራይፍ እና የቫን ሃል ምስሎች ግድግዳ ላይ ተሰቅለው ይታያል። በመም ማንቸስተር ዩናይትድ ወደ ቴንሃግ አሻሻለው ዜናውን ሜል የበለጠ የሚታመነው ጋዜጣ ደግሞ በኋላ ዴይሊ ቴሌግራፍ የሚባለው እንደውም ከዚህንን መረጃ አግኝተናል አረጋግጠናል የዴይሊ ሜል ሁለት ጋዜጠኞች እንደዛ እንዳልሆነ ባቸው ነበር የሚነጋገሩት። ግን አይደለም ቢሆን ኖሮ ስለ ደሞዛቸው ስለ ጥቅማ ጥቅር የመጨረሻው ውይይት ሊደረግ ይችላል። እንግዲህ አሁን ኤሪክ ከዛ በኋላ በአንዳንድ ጉዳዮች ላይ ንግግር ያቀርቡላል። በዚህ በፉትቦል ኦፕሬሽን ዘርፍ በቦን ፊት ላይ ጠቃሚ ነው የሚለውን ነገር የማጣ አሰልጣኞች እጮች ሁሉ የሚያቀርቡት ነገር አሰልጣኝ ሀሳብ የበለጠ እሱ ጋር የመነጋገር የየት ያለግ አሰልጣኞችን የማፈሉ ፍሌቸር ናቸው። ጆን ሞርቶን እና ዳረን ይህንን ኃላፊነት የወሰዱ ምክንያቶች ይመስሉኛል። ተከታታይ ሁሉ የሚቀበላቸው ጤና ማምሮ ያለው እግር ኳሱም የሚያስገኙ ሶስቱ ቀጣይ አሰልጣኝነት ይበልጥ ያቀረቶች ኤሪክ ቴንሃግን ወደ ማንቸስተር ዩናይትድ ቴሌግራፍ እነዚህ ሶስት ምክንያት እያሰቡ መሆኑ ይላል። ምስሎች ግድግዳ ላይ ተሰቅለው ይታያል። ቼልስ የክራይፍ እና የቫን ሃል አያክስ አምስተርዳም ቢሮ ውስጥ የሚያሉትን በኤሪክ ቴንሃግ የብሩ ሰፋፊ ዘገባዎችን ካያችሁ ጠለቅ እንደውም ስለሳቸው የተሰሩ ደቀ መዝሙር ናቸው። ታይ ዳል ተተኪ ተከስ ዮሃን ክራይፍ፣ ሉዊ ቫን ሃል አድማጮች የሪንስ ሚችል፣ ኤሪክ ቴንሃግ ውዳዎች በማይታይ አወቃቀር በሌሎች ክልሉ አብረው በተለየ መዋቅር እኚህ ሰውም አሉ ጠቃሚ ነው የሚለውን ነገር የማጠ በወንፊት ላይ በዚህ በፉትቦል ኦፕሬሽን ዘርፍ ያቀርቡላል።
ከዛ በኋላ ባንዳንድ ጉዳዮች ላይ ንግግር ሊደረግ ይችላል። እንግዲህ አሁን ኤሪክ የመጨረሻው ውይይት ቢሆን ኖሮ ስለ ደሞዛቸው ስለ ጥቅማጥቅማቸው ነበር የሚነጋገሩት። ግን አይደለም፣ እንደዛ እንዳልሆነ የዴይሊ ሜል ሁለት ጋዜጠኞች ነው ይህንን መረጃ አግኝተናል አረጋግጠናል ያሉት። ከዛ በኋላ ዴይሊ ቴሌግራፍ የሚባለው እንደውም ከሜል የበለጠ የሚታመነው ጋዜጣ ደግሞ አሻሻለው ዜናውን። ማንቸስተር ዩናይትድ ወደ ቴንሃግ እያሰቡ መሆኑ ይላል ቴሌግራፍ። እነዚህ ሶስት ምክንያቶች ኤሪክ ቴንሃግን ወደ ማንቸስተር ዩናይትድ ቀጣይ አሰልጣኝነት ይበልጥ ያቀርባቸዋል። ሶስቱም የሚያስገኙ ጤናማ አእምሮ ያለው እግር ኳስ ተከታታይ ሁሉ የሚቀበላቸው ምክንያቶች ይመስሉኛል። ይህንን ኃላፊነት የወሰዱት ጆን ሞርቶን እና ዳረን ፍሌቸር ናቸው። አሰልጣኞችን የማፈላለግ ከእነሱ ጋር የመነጋገር የየትኛው አሰልጣኝ ሀሳብ የበለጠ አሰልጣኞች እጩዎች ሁሉ የሚያቀርቡትን ነገር በዚህ በፉትቦል ኦፕሬሽን ዘርፍ በቦን ፊት ላይ ጠቃሚ ነው የሚለውን ነገር የተለየ መዋቅር እኚህ ሰውም አሉ አብረው በሌሎች ክለቦች በማይታይ አወቃቀር። ኤሪክ ቴንሃግ ውድ አድማጮች የሪንስ ሚችልስ፣ ዮሃን ክራይፍ፣ ሉዊ ቫን ሃል ተተኪ ተከታይ ደቀ መዝሙር ናቸው። እንዲሁም ስለሳቸው የተሰሩ ሰፋፊ ዘገባዎችን ካያችሁ ጠለቅ ያሉትን በኤሪክ ቴንሃግ የአያክስ አምስተርዳም ቢሮ ውስጥ የሚችልስ፣ የክራይፍ እና የቫን ሃል ምስሎች ግድግዳ ላይ ተሰቅለው ይታያል። ማንቸስተር ዩናይትድ ወደ ቴንሃግ አሻሻለው ዜናውን ሜል የበለጠ የሚታመነው ጋዜጣ ደግሞ በኋላ ዴይሊ ቴሌግራፍ የሚባለው እንደውም ከዚህንን መረጃ አግኝተናል አረጋግጠናል የዴይሊ ሜል ሁለት ጋዜጠኞች ነው እንደዛ እንዳልሆነ ቸው ነበር የሚነጋገሩት። ግን አይደለም፣ ቢሆን ኖሮ ስለ ደሞዛቸው ስለ ጥቅማጥቅም የመጨረሻው ውይይት ሊደረግ ይችላል። እንግዲህ አሁን ኤሪክ ከዛ በኋላ በአንዳንድ ጉዳዮች ላይ ንግግር ያቀርቡላል። ጠቃሚ ነው የሚለውን ነገር የማጥበውን ፊት ላይ በዚህ በፉትቦል ኦፕሬሽን ዘርፍ በአሰልጣኞች እጩዎች ሁሉ የሚያቀርቡትን ነገር አሰልጣኝ ሀሳብ የበለጠ እሱ ጋር የመነጋገር የየት ያለግ አሰልጣኞችን የማፈለም ፍሌቸር ናቸው። ጆን ሞርቶን እና ይህንን ኃላፊነት የወሰዱ ምክንያቶች ይመስሉኛል። ተከታታይ ሁሉ የሚቀበላቸው ጤናማ አእምሮ ያለው እግር ኳስ የሚያስገኙ ሶስቱ ቀጣይ አሰልጣኝነት ይበልጥ ያቀረቡት ኤሪክ ቴንሃግን ወደ ማንቸስተር ዩናይትድ ቴሌግራፍ። እነዚህ ሶስት ምክንያት እያሰቡ መሆኑ ይላል። ምስሎች ግድግዳ ላይ ተሰቅለው ይታያል። ሚችልስ፣ የክራይፍ እና የቫን ሃል አያክስ አምስተርዳም ቢሮ ውስጥ የሚያሉትን በኤሪክ ቴንሃግ የብሩ ሰፋፊ ዘገባዎችን ካያችሁ ጠለቅ እንዲሁም ስለሳቸው የተሰሩ ደቀ መዝሙር ናቸው። ታይ ዳል ተተኪ ተከስ ዮሃን ክራይፍ፣ ሉዊ ቫን ሃል አድማጮች የሪንስ ሚችልስ፣ ኤሪክ ቴንሃግ ውዳዎች በማይታይ አወቃቀር በሌሎች ክልሉ አብረው በተለየ መዋቅር እኚህ ሰውም አሉ በዚህ በፉትቦል ኦፕሬሽን ዘርፍ በቦን ፊት ላይ ጠቃሚ ነው የሚለውን ነገር የማት ያቀርቡላል። ከዛ በኋላ በአንዳንድ ጉዳዮች ላይ ንግግር ሊደረግ ይችላል። እንግዲህ አሁን ኤሪክ የመጨረሻው ውይይት ቢሆን ኖሮ ስለ ደሞዛቸው ስለ ጥቅማጥቅማቸው ነበር የሚነጋገሩት። ግን አይደለም፣ እንደዛ እንዳልሆነ የዴይሊ ሜል ሁለት ጋዜጠኞች ነው ይህንን መረጃ አግኝተናል አረጋግጠናል ያሉት። ከዛ በኋላ ዴይሊ ቴሌግራፍ የሚባለው እንደውም ከሜል የበለጠ የሚታመነው ጋዜጣ ደግሞ አሻሻለው ዜናውን። ማንቸስተር ዩናይትድ ወደ ቴንሃግ እያሰቡ መሆኑ ይላል ቴሌግራፍ። እነዚህ ሶስት ምክንያቶች ኤሪክ ቴንሃግን ወደ ማንቸስተር ዩናይትድ ቀጣይ አሰልጣኝነት ይበልጥ ያቀርባቸዋል። ሶስቱም የሚያስገኙ ጤናማ አእምሮ ያለው እግር ኳስ ተከታታይ ሁሉ የሚቀበላቸው ምክንያቶች ይመስሉኛል። ይህንን ኃላፊነት የወሰዱት ጆን ሞርቶን እና ዳረን ፍሌቸር ናቸው። አሰልጣኞችን የማፈላለግ ከእነሱ ጋር የመነጋገር የየትኛው አሰልጣኝ ሀሳብ የበለጠ አሰልጣኞች እጩዎች ሁሉ የሚያቀርቡት ነገር ጠቃሚ ነው የሚለውን ነገር የማጥበውን ፊት ላይ በዚህ በፉትቦል ኦፕሬሽን ዘርፍ በተለየ መዋቅር እኚህ ሰውም አሉ አብረው በሌሎች ክለቦች በማይታይ አወቃቀር። ኤሪክ ቴንሃግ ውድ አድማጮች የሪንስ ሚችልስ፣ ዮሃን ክራይፍ፣ ሉዊ ቫን ሃል ተተኪ ተከታይ ደቀ መዝሙር ናቸው። እንዲሁም ስለሳቸው የተሰሩ ሰፋፊ ዘገባዎችን ካያችሁ ጠለቅ ያሉትን በኤሪክ ቴንሃግ የአያክስ አምስተርዳም ቢሮ ውስጥ የሚችልስ፣ የክራይፍ እና የቫን ሃል ምስሎች ግድግዳ ላይ ተሰቅለው ይታያል። ማንቸስተር ዩናይትድ ወደ ቴንሃግ አሻሻለው ዜናውን ሜል የበለጠ የሚታመነው ጋዜጣ ደግሞ በኋላ ዴይሊ ቴሌግራፍ የሚባለው እንደውም ከዚህንን መረጃ አግኝተናል አረጋግጠናል የዴይሊ ሜል ሁለት ጋዜጠኞች ነው እንደዛ እንዳልሆነ ቸው ነበር የሚነጋገሩት። ግን አይደለም፣ ቢሆን ኖሮ ስለ ደሞዛቸው ስለ ጥቅማጥቅም የመጨረሻው ውይይት ሊደረግ ይችላል። እንግዲህ አሁን ኤሪክ ከዛ በኋላ በአንዳንድ ጉዳዮች ላይ ንግግር ያቀርቡላል። በዚህ በፉትቦል ኦፕሬሽን ዘርፍ በቦን ፊት ላይ ጠቃሚ ነው የሚለውን ነገር የማት አሰልጣኞች እጩዎች ሁሉ የሚያቀርቡትን ነገር አሰልጣኝ ሀሳብ የበለጠ እሱ ጋር የመነጋገር የየት ያለግ አሰልጣኞችን የማፈለም ፍሌቸር ናቸው። ጆን ሞርቶን እና ይህንን ኃላፊነት የወሰዱ ምክንያቶች ይመስሉኛል። ተከታታይ ሁሉ የሚቀበላቸው
ጤናማ ኑሮ ያለው እግር ኳስ የሚያስገዱ ሶስቱ ቀጣይ አሰልጣኝነት ይበልጥ ያቀረቡት ኤሪክ ቴን ሃግን ወደ ማንቸስተር ዩናይትድ ቴሌግራፍ እነዚህ ሶስት ምክንያት እያሰቡ መሆኑ ይላል። ምስሎች ግድግዳ ላይ ተሰቅለው ይታያል። ቼልሲ የክራይፍ እና የቫን ሃል አያክስ አምስተርዳም ቢሮ ውስጥ የሚያሉትም በኤሪክ ቴን ሃግ የጉሩ ሰፋፊ ዘገባዎችን ካያችሁ ጠለቅ እንደውም ስለሳቸው የተሰረቀ መዝሙር ናቸው። ታይ ዳል ተተኪ ተከስ ዮሃን ክራይፍ ሉዊ ቫን ሃል ዳልማጦች የሪንስ ሚችል ኤሪክ ቴን ሃግ ወደዎች በማይፋያ አወቃቀር በሌሎች ክልሉ አብሮ በተለየ መዋቅር እኚህ ሰው ማርቦን ፊት ላይ በዚህ በፉትቦል ኦፕሬሽን ዘርፍ ባቀርብላል። ከዛ በኋላ በአንዳንድ ጉዳዮች ላይ ንግግር ሊደረግ ይችላል። እንግዲህ አሁን ኤሪክ የመጨረሻው ውይይት ቢሆን ኖሮ ስለ ደሞዛቸው ስለ ጥቅማጥቅማቸው ነበር የሚነጋገሩት፣ ግን አይደለም። እነዛ እንዳልሆነ ዴይሊ ሜል ሁለት ጋዜጠኞች ነው ይህንን መረጃ አግኝተናል አረጋግጠናል ያሉ። ከዛ በኋላ ዴይሊ ቴሌግራፍ የሚባለው እንደውም ከሜል የበለጠ የሚታመነው ጋዜጣ ደግሞ አሻሻለው ዜናውን። ማንቸስተር ዩናይትድ ወደ ቴንሃግ ጉድ የሚያስችል ፕሬዘንቴሽን ነው እያሰቡ መሆኑ ይላል ቴሌግራፍ። እነዚህ ሶስት ምክንያቶች ኤሪክ ቴን ሃግን ወደ ማንቸስተር ዩናይትድ ቀጣይ አሰልጣኝነት ይበልጥ ያቀርባቸዋል። ሶስቱም የሚያስገዱ ጤናማ ኑሮ ያለው እግር ኳስ ተከታታይ ሁሉ የሚቀበላቸው ምክንያቶች ይመስሉኛል። ይህንን ኃላፊነት የወሰዱት ጆን ሞርቶን እና ዳረን ፍሌቸር ናቸው። አሰልጣኞችን የማፈላለግ ከእነሱ ጋር የመነጋገር የየትኛው አሰልጣኝ ሀሳብ የበለጠ አሰልጣኞች እጆች ሁሉ የሚያቀርቡት ነገር ያቀርቡላል። በዚህ በፉትቦል ኦፕሬሽን ዘርፍ በርቦን ፊት ላይ በተለየ መዋቅር እኚህ ሰውም አሉ አብረው በሌሎች ክለቦች በማይፋያ አወቃቀር ኤሪክ ቴን ሃግ ውድ አድማጮች የሪንስ ሚችልስ ዮሃን ክራይፍ ሉዊ ቫን ሃል ተተኪ ተከታይ ደቀ መዝሙር ናቸው። እንደውም ስለሳቸው የተሰሩ ሰፋፊ ዘገባዎችን ካያችሁ ጠለቅ ያሉትም በኤሪክ ቴን ሃግ የአያክስ አምስተርዳም ቢሮ ውስጥ የሚችልስ የክራይፍ እና የቫን ሃል ምስሎች ግድግዳ ላይ ተሰቅለው ይታያል። ጉድ የሚያስችል ፕሬዘንቴሽን ነው። ማንቸስተር ዩናይትድ ወደ ቴን ሃግ አሻሻለው ዜናውን ሜል የበለጠ የሚታመነው ጋዜጣ ደግሞ በኋላ ዴይሊ ቴሌግራፍ የሚባለው እንደውም ከዚህንን መረጃ አግኝተናል አረጋግጠናል የዴይሊ ሜል ሁለት ጋዜጠኞች ነው እንደዛ እንዳልሆነ ቸው ነበር የሚነጋገሩት፣ ግን አይደለም። ቢሆን ኖሮ ስለ ደሞዛቸው ስለ ጥቅማጥቅም የመጨረሻው ውይይት ሊደረግ ይችላል። እንግዲህ አሁን ኤሪክ ከዛ በኋላ በአንዳንድ ጉዳዮች ላይ በዚህ በፉትቦል ኦፕሬሽን ዘርፍ ባቀርቡላል አሰልጣኞች እጮች ሁሉ የሚያቀርቡት ነገር አሰልጣኝ ሀሳብ የበለጠ እሱ ጋር የመነጋገር የት